ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. يا معنى دعاء سلك إذا نبينا محمد صلى الله عليه وسلم ليملأ الأرض نوره. بسم الله الرحمن الرحيم. أنفقوا في سبيل الله ولا تلقوا بأيديكم إلى التهلكة وأحسنوا إن الله يحب المحسنين. الله سم እጅግ በጣም ሮህሮህ እጅግ በጣም አዛኝ በሆነው በአላህ መንገድ ለግሱ። በእጆቻችሁም ነፍሶቻችሁን ወደ ጥፋት አትጣሉ። በጎ ስራንም ስሩ። አላህ በጎ ሰሪዎችን ይወዳልና። ኢሕሳን የሚለው ቃል አሕሰነ ማለትም አስዋበ አሳመረ ከሚለው ስርወ ቃል የመጣ ሲሆን ማስዋብ አሳመር ማለት ነው። ለምሳሌ ሐሰን ማለት ወብ ያማረ መልካም ጥሩ በቁ ማለት ሲሆን ሁስን ማለት ደግሞ ውበት መልካምነት ጥሩነት በቁነት ማለት ነው። ኢሕሳን የዲን ማሳመሪያና ማስዋቢያ ነው። ዲን ማለት ሃይማኖት ፍትህ ፍርድ ህግ መርህ ማለት ነው። ዲን ደግሞ ሶስት ደረጃ አሉት። እነርሱም አንደኛ ኢስላም ሁለተኛ ኢማን ሶስተኛ ኢህሳን ናቸው። ኢስላም ማለት አንዱን አምላክ ብቻ ማምለክ ነው። አምስት መሰረቶች አሉት። ኢማን ማለት ደግሞ እምነት ማለት ነው። ስድስት መሰረቶች አሉት። ኢህሳን ማለት ደግሞ አላህን እንደምታየው አድርገህ ማምለክ አሊያም الله اندمي اي حدر قهما ملك مالتنا عمر ابن الخطاب رضي الله عنه داستر اللقو عند بدعا من الجلب سيلب سنة بدعا من تقورة اقول يالو صوب متاقزي قال الله ملك تنيا صلى الله عليه وسلم قار نبر ودرساتشو سيقواز اي تايم نبر ودنبيو محمد صلى الله عليه وسلم اسكم درس درس كأن يامك عقل مانم አላወቀውም። ጉልበቱን በእርሳቸው ጉልበት ተቃራኒ አድርጎ እዚያም እንዲህ አለ፣ ሙሐመድ ሆይ ስለ ኢስላም ንገረኝ አለ። እርሳቸውም ከአላህ በስተቀር በእውነት የሚመለክ አምላክ የለም፣ ሙሐመድም የአላህ መልእክተኛ ነው የሚል ምስክርነት፣ ሰላትን መቆም፣ ዘካህን መስጠት፣ ረመዳንን መጾምና ለመጓዝ አቅም ካለ የአላህ ቤት መጎብኘት ነው አሉ። እርሱም እውነት ተናገር ካለ። እኛም በሚጠይቃቸው ነገር ተገረምን። ከዚያም ስለ ኢማን ንገረኝ አለ። እርሳቸውም በአላህ ማመን፣ በመላእክቱ ማመን፣ በመጽሐፍቱ ማመን፣ በነቢያቶቹ ማመን፣ በመጨረሻው ቀን ማመንና በሰናይና እኩይ ቀደር ማመን ነው አሉ። እርሱም እውነት ተናገር ካለ። ከዚያም ስለ ኢሕሳን ንገረኝ አለ። እርሳቸውም አላህን እንደምታየው አድርገህ ማምለክ አሊያም አላህ እንደሚያይህ አድርገህ ማምለክ ነው አሉት። የዲን ማሳመሪያና ማስዋቢያ ነው። አንድ ሰው በኢስላም ሙስሊም ሲባል በኢማን ሙእሚን ይባላል። በኢሕሳን ደግሞ ሙሕሲን ይባላል። ሙሕሲን ማለት ጥሩ ሰሪዎች፣ መልካም ሰሪዎች፣ ብቁ ሰሪዎች ማለት ሲሆን የዲን ማስዋቢያውና ማሳመሪያው መልካም ሥራ ነው። አላህ ሙሕሲን ከሚባሉት ባሮቹ ጋር ነው። እርሱ ሙሕሲን የሚባሉትን ባሮች ይወዳል። እነዚያም በእኛ መንገድ የታገሉ መንገዳችንን በእርግጥ እንመራቸዋለን። አላህም በእርግጥ ከበጎ ሰሪዎች ጋር ነው። በአላህ መንገድ ለግሱ፣ በእጆቻችሁም ነፍሶቻችሁን ወደ ጥፋት አትጣሉ፣ በጎ ሥራንም ስሩ፣
አላህ በጎ ሰሪዎችን ይወዳልና በጎ ስራንም ስሩ የሚለው ቃል የገባው አህሲኑ ሲሆን አህሰነ ማለትም አስዋበ ወይም አሳመረ ከሚለው ስራው ቃል የመጣ ነው። አላህ ሙህሲን ከሚላቸው ባሮቹ ያድርገን። አሜን። ወንድም ወሂድ ዑመር بسم الله الرحمن الرحيم أنفقوا في سبيل الله ولا تلقوا بأيديكم إلى التهلكة وأحسنوا إن الله يحب المحسنين